ተመልካቾቻችን እንግዲህ 890 በዚህም ሳምንት በጦርነቱ ላይ ውሃ ለመድፋት የምታደርገውን ጥረት ትቀጥላለች። ባለፈው ሳምንት ያሳሰበችው እንግዲህ የተናገረችው ወይንም ደግሞ አስተያየት የሰጠችው 890 ጦርነቱ አግባብ እንዳልሆነና ብዙ ጉዳት ያለው እልቂት ያለው ስለሆነ የኢትዮጵያ መንግስት ከሁሉም ኃይሎች ጋር ሆኖ እንዲስማማ እና ስምምነት ላይ እንዲደርስ ጥረት እንድታደርግ የራሳችንን የ890 ተጽዕኖ አድርገናል። እንግዲህ የ890 ተጽዕኖ እንደዛ ነው። የኢትዮጵያ መንግስት የእርስ በርስ ጦርነት አድርጎ አሸናፊ ሆኖ አያውቅም በምንም ነገር። ለ30 ዓመት የተዋጋቸው የኤርትራ ኢትዮጵያኖችን መጨረሻ ላይ ኤርትራ እንዲገነጥሉ ነው ያደረገው። እንደገና ደግሞ ወያኔን ደግሞ 17 ዓመት ከተዋጋ በኋላ ስልጣን እንድትይዝ ነው፣ ሌላ ነገር የለውም። ስለዚህ የኢትዮጵያ መንግስት በጦርነት አሸናፊ አይሆንም፣ የኢትዮጵያ ህዝብ በጦርነቱ አሸናፊ አይሆንም ባይናት 890 እንግዲህ ያለች ነው 890። ይሄንን ደግሞ ተጽዕኖ ማድረግ የምንችለው በህዝብ ተወካዮች አባላቶቻችን ላይ በየክልሉ ባሉ ላይ በዌብሳይት ፔጃቸው ሄደን በማነጋገር እንደገና በስልክ በማነጋገር ወይንም ደግሞ ኢን ፐርሰን ሚቲንጋቸው ላይ በመገኘት ይሄንን ተጽዕኖ ማድረግ እንችላለን። 890 እንግዲህ የምትሟገታችሁ የኢትዮጵያ መንግስት ምንም አይነት መደራደር አድርጎ አያውቅም። በርስ በርስ ጉዳይ ላይ አንዱ ሌላውን በጦርነት እንጂ የፈታው ምንም አይነት መደራደር አድርጎ ስለማያውቅ በዚህ ሰዓት ተገቢ ይመስለኛል ከጦርነት ለመውጣት በዚህ ሰዓት መደራደሩ አስፈላጊ ነው ብላኖስ 890 የምታምነው። እንግዲህ ይህንን ሐሳባችን ደግሞ ባለፈው ሳምንት ለማብራራት በምንሞክርበት ጊዜ የተለያዩ ታሪካዊና ፖለቲካዊ ክስተቶችን ጠቅሰናል። እነዛ ታሪካዊና ፖለቲካዊ ክስተቶች በጣም ከእውነቱ ያራቁ እንዲሆኑ ጥረት ታደርጋለች። ግን የተሳሳተ የመሰላችሁ ሰዎች እንግዲህ አስተያየታችሁን ሰጣችሁኛል። ግን ለማንኛውም እኔ ኮንሰንትሬት ማድረገው የአሁኑ ጦርነቱን እናቆም። እንግዲህ የድሮ የነበረውን አርጊውመንት ሳይሆን ይሄኛው ጦርነት ግን አያስፈልገንም። ለምን ባለፉት ያደረግናቸው ጦርነቶች ምንም ነገር የጠቀሙን ነገር የለም፣ የጎዱን ነገር ነው እንጂ ያለው የጠቀመን ነገር የለም የሚለውን ነው በጣም አንስቼ ያሰብኩት ማለት ነው። ስለዚህ በዚህኛውም ሳምንት ደግሞ ጦርነቱ እየተባባሰ እየተጋጋለ ነው ሄደውና በተለይ ሰፊው የኢትዮጵያ ህዝብ ሊገነዘበው የሚገባው ይሄ ጦርነቱ አቅጣጫውን ቀይሯል። የመጀመሪያ የነበረው ወደ ትግራይ ነበር አቅጣጫው፣ የማጥቃት ሂደቱ የነበረው ወደ ትግራይ ነበር። አሁን ግን ወደ አዲስ አበባ አቅጣጫ ቀይሮ ወደ መሃል ሀገር ጦርነቱ ወደ መሃል ሀገር እየተስፋፋ እየመጣ ነው። እንግዲህ ተመልካቾቼ ዛሬ ያቀረብኩላችሁ 2 ቪዲዮዎች አሉ። እነዚህን ቪዲዮዎች በማየት እነዚህን ቪዲዮዎች በማየት ምን ያህል ጦርነቱ ለበለጠ እልቂት እንደተዘጋጀ ማሳይበት ይሆናል ብዬ ያቀረብኳቸው ናቸው። እንግዲህ አንደኛው ቪዲዮ የመጀመሪያው ቪዲዮ የጌታቸው ረዳ በትግራይ ቲቪ ላይ መከሰት ነው። ጌታቸው ረዳ በትግራይ ቲቪ ላይ ቃለ መጠይቅ ሲያደርግ በእውነቱ እንደ ኢትዮጵያ መሪ እንደ አንድ ጤነኛ ሰው እንደ ተባራሪ ሳይሆን እንደ አባራሪ ሆኖ ራሱን አቅርቧል። እንደገና ደግሞ ድል የቀናው እንደሆነና የኢትዮጵያን መንግስት እንዲደራደረው
ኃይል ለማሳየት እየሞከረ መሆኑንም አሳይቷልና ይሄ ከዚህ እንግዲህ ቪዲዮ ቀጨብ አድርገን በትንሽ ምን እንዳለ ለማሳየት እንሞክራለን ግን ተመልካቾቼ ከዚህ ውስጥ እንድትረዱ መፈልገው በሁለቱም በኩል በኢትዮጵያ መንግስትም እንደገና በጦርነት ላይ ያለው TPLFና TDF እየተካረሩ መሄዳቸውንና ለእልቂት ለበለጠ እልቂት መዘጋጀታቸውን እንድታዩ ነው ስለዚህ ወደ መጀመሪያው ክሊፕ እጄ ጌታቸው ረዳን አሳያቸዋለሁ መጡ ሊገሏቸው ነው ሊያጠፏቸው ነው የሚለው ፕሮፓጋንዳ በጣም ከመደጋገሙ የተነሳ የማምለ ከከተማ የመራቅ እንቅስቃሴ ኢሚዲየትሊ ብዙዎቹ የፌደራል መንግስቱም የክልል መንግስቱም የሚዋጉ እየመሰላቸው ብዙ ተረባርበው ነው የሚሸሹት በጠበቀ ኃላፊነት ፈረንጅ አስተዋውሰን የምንሰራው ኃላፊነት አለ ሶሪ ማይንድ አድርጎን የምንሰራው ኃላፊነት አይደለም አንጮች ነን ብለው በአማራው ስም ሲቀልዱ አማራው ተጎዳ አማራው ክብሩ ተነካ ምናምን ብለው በየሶሻል ሚዲያው ሲያቀራሩ መታያቸው በየሚዲያው ምን አለ ፌደራል ሰራዊቱ ሳይዋጋ አማራ ልዩ ኃይል ብቻ ተዋግቶ ሞከሩ ምናምን ሾች ከሚባሉት ውስጥ አብይ ሲመጣ የሆነ ቶይ ያሳየዋል በቃ ከዚህ በኋላ ይሄን ነገር እንቀይራለን ትግራይ የወልዲያን የተነሳ ሰራዊት ህፃን በመግደል አላማውን ያሳካል እዚህ ላይ ምንም ጥርጣሬ ነው አይገባም የአማራ ህዝብ ጋር ጠብየለንም የኦሮሞ ህዝብ ጋር ጠብየለንም ሽመልስ አብዲሳ አለቃውን ለማስደሰት ብሎ የኦሮሚያን ሰላም ማረጋገጥ የሚኖርባቸው የኦሮሚያ ወጣቶች ልዩ ኃይል ብሎ ክፍለ ጦር ተብለው ሆን ተመድበዋል 30 አንዳንዴ የምታታባቸዋል በጣም የተዛባም ሆኑ 31ኛ የሚባል መደበኛ ክፍለ ጦር አለ 31ኛ የሚባል የኦሮሚያ ክፍለ ጦር አለ 52ኛ የሚባል ክፍለ ጦር ከየት እንዳመጡት አይታወቅም አሁን አለ ወልሲያ እነዚህ ሁሉ መተናቸዋል የተናንተው ብቻው ክንዱንና ኢሰለሞን ተፈን ምን ተሰሩ ነበር ብላችሁ ጠይቋቸው አንደኛው የሰሜንዝ አንደኛው የደቡብ ዛዘ ተኛ እንደ ሆስቴጅ ይዛቸዋል እኛም ጋር መደራደሪያ ነው የሚጠቀመው ሁለቱም አይሰራም ነፍሰ ገዳይ ስለሆነ ሰዎችን እስካሁን እየገደለ መጥቷል ሲቪሊያን ተጋሩ ተገለዋል ነጋሪዎች ተገለዋል ይሄ ነገር መቆም ይቻላል አለበት የሌሎች ብሔረሰቦች ወገኖች ተሰቃይተዋል አሁን ጥያቄው ይሄን ጩኸት የማሰማት ኃላፊነት የኔ አይደለም ብያምናለሁ አለብኝ አሁንም እያንዳንዱ የትግራይ ተወላጅ ላይ በእምነቱ ምክንያት በማንነቱ ምክንያት የምታደርጓት እንቅስቃሴ ዋጋ ታስከፍላችኋለች በእያንዳንዱ ኢትዮጵያዊ ላይ በማንነቱ ምክንያት የምትወስዷት እርምጃ ዋጋ ታስከፍላችኋለች ስመልስልሽ የነበረው ጉዳይ ለኢትዮጵያ መከላከያ ሰራዊት with flying colors በጣም በሚያኮራ መልኩ አገልግሎት የሰጡ ወገኖች ሳይቀር ለአብይ ኢንኮንቪኒየንስ ስለሆነ ብቻ እየተገደሉ የታሰሩ ያሉበት ሁኔታ በኃይል አስመልሳለሁ ሁመራን ራያን አስመልሳለሁ ያለ ሰው ህግ አልቀበልም ያለ ሰው በኃይል የኔ የሚለው አካባቢ ቢነጠቅ ምንድነው የሚያቀርበው ምክንያት ስለዚህ እንደፈጠርጥረህ ነው እንደ ጉልበቴ ነው የሚሆነው ማለት ነው ይሄን የማድረግ ስራ ላይ እነዚህ ሰዎች ጨርሰውታል አሁን ብዙ ትንታኔ መግባት አልፈልግም ቢያንስ ይሄ ሰውዬ ኢትዮጵያንም ማዳንም አለማዳንም ሌላ ጉዳይ ሆኖ ቢያንስ ግን ኢትዮጵያን ለዚህ ሰውዬ ሲባል እርስ በርሳችን ተባልተን ማለቅ የለብንም የሚለውን ነገር ማንሳት መቻል አለባቸው ይሄን መድረክ ለመፍጠር የሚያስችል እድል አዋሃት የትግራይ መንግስት ሰራዊቱ እንዲሁም ሌሎች በጊዜው ለማግኘት የምንሞክራቸው ወገኖች አሉ ሰርተዋል ማለት ነው በወሳኝ መልኩ እንግዲህ ተመልካቾቻችን በጌታቸው ረዳ አመለካከት እና አስተሳሰብ የጦርነት ብዙ እልቂትን ያመጣብን ስለሆነ ወደ መደራደሩ እንሂድ እያለ ነው የኢትዮጵያ መንግስትን ለመደራደር መሞከር አለበት ለመደራደር ጥረት ማድረግ አለበት ፕላን 890 የምታስበው ትንሽ እስቲ ወደ መጨረሻው ደሞ እናዳምጣው የትግራይ ሰራዊት የራሱን ህዝብ ደህንነት ለማስጠበቅ ባረገው እንቅስቃሴ ይሄንን ለማድረግ የሚያስችል ለመወያየት የሚያስችል ግፋቢል ኢትዮጵያም ከመፍረስ ማዳን አለማዳን ሌላ ጉዳይ ሆኖ ቢያንስ ግን ህዝቡ እርስ በርሱ የሚባላበት ሁኔታ ወደ ተሟላ አርማጌዶን ማንገባበት ሁኔታ ለመፍጠር የሚያስችል እድል እየፈጠረ ነው የሚል መታለኝ ይሄን እድል ግን ለመጠቀም የተዘጋጀ ሰው ማግኘት ይፈልጋል አሁንም ደጋግሜ ምን ማንሳት የምፈልገው
የትግራይን ህዝብ በአንድ ወይም በሌላ መልኩ በጦርነት ያልቻለውን ሰርቪስ በመከልከል አንቆ ለመንቀሳቀስ ለማጥፋት ይደረጋ ያለ እንቅስቃሴ ኢሚዲየትሊ በማስቆም ይሄ እድል ይኖር እንደሆነ ለማየት ዝግጁ ሆኖ ያለባቸው ከዛ ውጭ ብዙ መነጋገር ጉንጭ ማለት ነው። እሺ የትግራይ እንግዲህ ተመልካቾቻችን እንደምታዩት ነው ጦርነቱ እየተባባሰ ነው። በጣም ኃይለኛ እንግዲህ ጌታቸው ረዳን ኮንሰርን ያደረገው እልቂት ካለ ሬሊ ሊገባንና ልንረዳው እንችላለን ይገባናልና ከዚህ ጦርነት እልቂት ነው የሚመጣው። ህዝባችን ቢያልቅ ምንም የምንጠቀመው ነገር የለም፣ ንብረታችን ቢወድም ምንም የምንጠቀመው ነገር የለም። ግን ደግሞ ከዚህ የበለጠ ደግሞ በተለይ ለአዲስ ጄኔሬሽኑ የፖለቲካ የአሮጌ ቴፕ እንደገና ድግግሞች የሆነ ፖለቲካ ነው። አሮጌ ቴፕ ስታጫውቱ የድሮ ዘፈን እንደገና ሲዘፍነው እንደማለት ነው። ኤግዛክትሊ ፋሺስት እያለ የቲፒኤልኤፍ የኢትዮጵያ መንግስት ፋሺስት እያለ ነበር ቢጠራው፣ አሁን ፋሺስት እያለ እየጠራው ነው። የኢትዮጵያ መንግስት ደግሞ ቲፒኤልኤፍን ቴሮሪስት ይለዋል፣ አሁንም ቴሮሪስት እያለው ነው። የእናት ጡት ነካሽ ይለዋል፣ አሁንም የእናት ጡት ነካሽ እያለው ነው። እንግዲህ አንድ አይነት ናቸው ያሉት ነገሮች፣ እየተደጋገሙ ነው ያሉት። ጦርነቱ እየተባባሰ ነው። የኢትዮጵያ ህዝቦች የኢትዮጵያ ዜጎች በተለይ በዚህ ጉዳይ ላይ ጦርነቱ እየተባባሰ እንደሆነና ለእልቂት እየተዘጋጀ እንደሆነ ልታውቁ ይገባል። ጦርነቱ ላይ ውሃ የማፍሰስ ስራ መስራት እንዳለብን 8/90 ታሳስባለች ማለት ነው። ግን ደግሞ ከጌታቸው ረዳ ሌላ ደግሞ ሁለተኛ ቪዲዮ ይዤላችሁ የመጣሁት ደግሞ የአልጀዚራ ላይ የተዘጋጀ የኢንተርቪው ፕሮግራም ነው። በዚህ ኢንተርቪው ፕሮግራም ላይ የአምነስቲ ኢንተርናሽናል ጸሐፊ የሰራችው ጥናት አለ። ያንን በዛ ጥናት ላይ ምን እንዳለች እንሰማለን። እንዲሁም ደግሞ በለንደን ከተማ በዩኒቨርሲቲ ተመራማሪ የሆነው ስለ ኢትዮጵያ ጦርነት ምን እንደሚል ለማወቅ እንሞክራለን። እዛ ላይ ደግሞ በተጨማሪ ደግሞ ገለልተኛ የሆነ ጋዜጠኛ ደግሞ ኢትዮጵያዊ ጋዜጠኛ ደግሞ አለበት። እሱም ምን እንደሚል እንሰማና የዛሬ ፕሮግራማችን እናጠቃልላለን። ከሁለቱ ቪዲዮዎች እንግዲህ የኢትዮጵያ ጦርነት የተባባሰ እንደሄደና ለእልቂት እየተዘጋጀ መሆኑን እንድትረዱ ነው 8/90 የምታቀርበው ወይም ያዘጋጀችው ማለት ነው። ወደ አልጀዚራ ፕሮግራም እንሄዳለን። Ethiopia calls on its citizens to join the fight against rebels in the Tigray region. ተመልካቾቻችን በአልጀዚራ ላይ እነዚህን ሶስት ሰዎች ይዞልን መጥተዋል። ስዕሎቻቸውን የምታዩዋቸው ናቸው። እንግዲህ እነዚህ ሁለቱ በተለይ የውጭ ሀገሩ ወይንም ደግሞ በሌላ ሰዎች የጦርነት ምን ይመስላል ምን አይነት እንደሆነ የሚነግረን ነው። ወደ ኢንተርቪው እንሄዳለን። Our guest now to talk more about this from London we have Donatella Rivera, Senior Crisis Advisor in the Crisis Response Program at እንግዲህ ምስሏን የምታዩት ስሟን ገልጿል። በስሟ መሰረት እንግዲህ ስልጣኗ ምንድነው? የዋና ወይንም ከፍተኛ የግጭት አማካሪ ናት። Amnesty International in Addis ለአምነስቲ ኢንተርናሽናል ነው የምትሰራው። አዲስ አበባ ውስጥ ነው ያለችው አሁን የምትገኘው። Samuel Getachew, independent journalist. ሳሙኤል ጌታቸው ነው ኢንዲፔንደንት የሆነ ለማንም የማያግዝ ተመልካች ገለልተኛ የሆነ ጋዜጠኛ ነው። So from London, Martin Plout, senior research fellow at the Institute of Commonwealth Studies at the University of London. Thanks. የኛው ሰውዬ ደግሞ እንግዲህ የመጣው ከዩኒቨርሲቲ የበለንደን ከተማ በሚገኝ ዩኒቨርሲቲ ውስጥ ተመራማሪ ነው። የኢትዮጵያን ጦርነት ለወራት ያጠና የነበረ Thank you all for joining us. Just to let you know, the Ethiopian government and the Tigray People's Front didn't respond to our requests to join the panel. But let me start with
እንግዲህ የሚለው የኢትዮጵያ መንግስትና የቲፒኤልኤፎች ይሄንን ክርክር ሊደባለቁ አልቻሉም ነው የሚለው ግን አሁን ጥያቄውን ጀምሯል Donatella Rivera, we mentioned there the humanitarian crisis and this report from your organization about the possible crimes that are taking place there. Just talk to us a little bit more about that and the extent of it. እንግዲህ ጦርነቱ ምን እንደሚመስል ንገሪ ነው የሚለው ባጠናሽው መሰረት አንቺ ስለ ጦርነቱ ምንድነው የምትይው? Yes, this report presents the finding of an investigation that we carried out over several months. እንግዲህ ይሄ ሪፖርት ለብዙ ወራት ስንከታተል የነበረ ሲሆን በተከታተልነው መሰረት የደረስንበትን የሚያሳይ ሪፖርት ነው without being able to visit Tigray because the Ethiopian government has not until now allowed Amnesty International or any other international human rights organization የኢትዮጵያ መንግስት እንግዲህ ማንንም የትኛውንም ኦርጋናይዜሽን በአገር ውስጥ እንድንንቀሳቀስና ወደ መቀሌ ሄደን በቦታው ተገኝተን እንድንዘግብና እንድናጠና አልፈቀደልንም ነው የምትለው to go to Tigray. So we traveled to Eastern Sudan to the refugee camps and interviewed women and girls who'd been እንግዲህ በዛ መሰረት ወደ በሱዳን በኩል ሄደን ከስደተኞቹ ጋር ተገናኝተን እዛ ያሉትን ስደተኞችን አግኝተናቸው አይተናል ሰምተናል ነው የምትለው victims of sexual violence in Tigray as well as humanitarian personnel medical personnel who had assisted these women and we እንግዲህ እዛ ስንሄድ ያናገርናቸው ሴቶችና ልጃገረዶች የተደፈሩ ሴቶችና ልጃገረዶች ነው የምትለው spoke to dozens of other women and girls in Tigray ሌሎች በመቶ የሚቆጠሩ በሺም እያለች ነው መሰለኝ በመቶ የሚቆጠሩ ሰዎችን ኢንተርቪው አድርጌያለሁ ነው የምትለው by phone really only during that window of opportunity when it was possible to connect to people in Tigray via the phone because since the beginning of the conflict last November there has been on and off prolonged periods of blackout when it's been impossible to reach anyone in Tigray by phone or by internet and that remains the case now በኢንተርኔት ወይንም በስልክ ማግኘት አልቻልንም ነው የምትለው እንግዲህ በጦርነቱ ምክንያት ሰርቪስ ስለሌለ በጣም አስቸጋሪ ሆኖብናል ነው የምትለው በኢትዮጵያ በኩል the level of sexual violence that has been inflicted on Tigrayan women and girls is shocking ጥቃት የደረሰባቸው ሴቶች በጣም በሚያስደነግጥ ሁኔታ ነው ጥቃት የደረሰባቸው many of the survivors told us that they had been gang raped by multiple perpetrators at times while being held for days and weeks in conditions of sexual slavery several were raped in front of their children or other family members እንግዲህ የምትለው ምንድነው በጦርነቱ ላይ ያሉት ሁሉ እነዚህን ሴቶችና ልጃገረዶች ጥቃት አደረሰውባቸዋል ጥቃትም ሲያደርሱባቸው በወንድሞቻቸው በእህቶቻቸውና ቤተሰቦቻቸው ፊትለፊት ሁሉ ጥቃት አደረሰውባቸዋል እንደዚሁም ደግሞ ይዘው በመሄድ ለሳምንታት ለሁለት ሳምንታት እንደዚሁ ያለ ፍላጎታቸው ጥቃት እያደረሱባቸው ለግብረ ስጋ ግንኙነት ወይንም ለግብረ ስጋዊ ለሆነ ባርነት ዳርገዋቸዋል ነው የምትለው and very often the rapes were accompanied by other forms of torture and ethnic slurs death threats beatings mutilations sort of attacks assault
እንግዲህ ምንድነው የምትለው ይሄ በዚህ ጦርነት ላይ እንደዚህ በሴቶች ላይ በግብረ ስጋ ግንኙነትን በተመለከተ ብቻ ሳይሆን ድብደባ በማድረግ በማስፈራራት ህይወታቸውን በማስፈራራት የሰውነታቸውን አካል በመቁረጥ ሁሉ ጥቃት አድርሰውባቸው ነው seem to be really aimed at inflicting maximum physical and psychological damage on the survivors. እንግዲህ ይሄንን ጥቃት ሲደርስባቸው ጥቃቱ ሆን ተብሎ ከፍተኛ ጉዳት እንዲያደርስባቸው ሁሉ ተደርጎ የተደረገባቸው ጥቃት ነው because of the nature of the gratuitous and sadistic physical brutality and the threats and degrading and humiliating treatment that was going with those atrocities. እንግዲህ እነዚህ ጭካኔ የተሞላበት ጥቃት ማስፈራራት ድብደባ እና ሰውን እንዲያሳፍሩ የሚያደርጉ ድርጊቶች ሁሉ ነው የተደረገው scale of the violations is very significant በጣም ጎልቶ የታየ ነው ትንሽ የሚባል አይደለም ማለት ነው ትንሽ የሚባል አይደለም በጣም ጎልቶ የታየ ነው በብዛት 1 2 3 ሳይሆን በጣም በብዙ ሴቶችና ልጃገረዶች ላይ የደረሰ ነው ማለት such conduct by all forces, Ethiopian armed forces, Amhara special police forces, and Amhara Fano militias, as well as the Eritrean soldiers who've been operating alongside Ethiopian government forces. They have all been committing such atrocities. So እንግዲህ የምትለው ይሄንን እንግዲህ በጦርነቱ ላይ የተሳተፉ ወታደሮች ሁሉ ይሄንን ድርጊት ፈጽመውባቸዋል ነው የምትለው እንግዲህ በሷ አባባል የምትለው የኢትዮጵያ መንግስት ወታደሮችም የአማራ ክልል ልዩ ኃይሎችም የኤርትራ መንግስትም ሁሉም ይሄንን ፈጽመዋል አድርገዋል ነው የምትለው So it's not a question of a few isolated cases, and those atrocities have been committed all over Tigray. ይሄ ደግሞ የተደረገው አንድ ቦታ ላይ ብቻ ሳይሆን በሙሉ በትግራይ region ወይንም በትግራይ ክልል ውስጥ ነው and right from the beginning, from day one, when those forces entered the different parts of the Tigray region. ጦርነቱ ከተጀመረ ጊዜ ጀምሮ እስካሁን ድረስ እየተደረገባቸው ነው ማለት indicating that the perpetrators clearly did not worry about accountability and knew that they were acting with impunity. እንግዲህ ይሄ ነገር ደግሞ በጣም ይሄን ነገር ሲያደርጉ ደግሞ ይሄንን ጥቃት በህብረተሰቡ ላይ ጥቃትን ሲያደርጉ ምንም ኃላፊነት የሚወስድ ማንም ሰው የለም የትኛውም ወታደር ወይንም የትኛውም ክፍል ኃላፊነቱን የሚወስድ ያለ የለም ድርጊቱ እየተደረገ ነው የሚያስቆመው ያለ ሰው የለም ወይንም ደግሞ ማን እንደሆነ የሚያደርገው ለማወቅ የሚጠር የለም ህብረተሰቡ ግን ጥቃት እየደረሰበት ነው በአጠቃላይ የምትለው You mentioned there that the lack of accountability. So what are you calling on now from the international community to እና አንቺ አሁን እንግዲህ ይሄ ኃላፊነቱን የሚወስድ ማንም ሰው ስለሌለና የትግራይ ሴቶችና ልጃገረዶች በጣም እየተጠቁ ስላለ ምንድነው የምትዩ ለዓለም አቀፉ ህብረተሰብ ምንድነው የምትዩ ይላታል address this? Well, obviously the first address is the Ethiopian government. It is the በመጀመሪያ እንግዲህ ትኩረቴን የማደርገው ወደ ኢትዮጵያ ገቨርንመንት ነው የምትለው responsibility of the Ethiopian government to ensure that these allegations
ዜጎቹን ሊጠብቅና እነዚህን ክሶች ሊከታተል የሚገባው የኢትዮጵያ መንግስት ነው ትላለች። Are independently and impartially investigated and promptly because we are 9 months into the conflict and that there's እንግዲህ እኛ ደግሞ ይሄንን ገብተን በገለልተኝነት አይተነዋል። ይሄ ጦርነት እንግዲህ 9 ወሩን ይዟል። 9 ወሩ ሙሉ እየተከታተለን ነበረ ነው። responsible are brought to justice and that the survivors are able to receive the medical care and psychosocial support. እንግዲህ ይሄ በጥቃቱ የደረሰባቸው ሴቶችና ልጃገረዶች ሕክምና እየተደረገላቸው መሆኑን ነው የገለጸው። that they need after the ordeals that they've lived through. We're also calling on the African Union as a እንደገና ደግሞ የአፍሪካን ዩኒየንንም ይመለከታል ይሄ ኬዝ እና የአፍሪካ ዩኒየንም ይመለከታል እያለች ነው የአፍሪካን ዩኒየን very important regional player to use its good offices with the Ethiopian government to ensure that it does the right things, including እንግዲህ የአፍሪካ አንድነት ድርጅት ደግሞ የኢትዮጵያ መንግስት ሊያደርግ የሚገባውን በመንግስትነቱ ሊያደርግ የሚገባውን ትክክለኛውን ነገር እንዲያደርግ የራሳቸውን ተጽዕኖ ሊያደርጉ ይገባል። allowing the commission of inquiry that has been set up by the African Commission and rejected by the Ethiopian government to carry out its investigation in Tigray. And last but not least, we are calling on the UN Secretary General to እንደገና ደግሞ የዩኤን ሴክሬታሪ ጀነራል ጣፊውን ዋናውን ጻፊ የዩኤን የተባበሩት ድርጅትን ዋና ጻፊንም ይመለከተዋል ብለን ነው የምናስበው። እነሱንም ደግሞ ለነሱም ደግሞ ወደ እነሱም ፊታችን እናዞራለን እንደማለት dispatch the specific mechanism that he has at its disposal, a team of experts and the special ያ እንግዲህ በትግራይ ላይ እንደዚሁ የተባበሩት መንግስታት እነዚህን ጥቃት የደረሰባቸውን ሴቶችና ልጃገረዶችን መከላከል የሚችል ግሩፕ ልኮ ሊከላከል ይገባል ብለን ደግሞ ወደ ተባበሩት መንግስታት ፊታችን እናዞራለን እያለች ነው። representative on sexual violence in conflict to dispatch those mechanisms to Tigray and similarly the UN Human Rights Council to dispatch the special rapporteur on violence against women because so far the international community at different level has issued statements of concern and of condemnation about sexual violence in the Tigray conflict, but really 9 months on the time for statement is in a way long over and time for action is you know this is time to actually take concrete action to እንግዲህ በዚህ ጊዜ ነው በአሁኑ ጊዜ ነው ዩናይትድ ኔሽን እውነተኛ እና የሚታይ የመከላከል ስራ ሊሰራ የሚገባው to ensure that those responsible are brought to justice. እንግዲህ በዛም መሰረት ይሄንን ያደርጉ የነበሩት ወደ ለፍርድ እንዲቀርቡ ለማድረግ መጣር አለበት የተባበሩት መንግስታት ነው የምትለው። which is an important deterrent because the conflict is showing no signs of ending. If anything, the እንግዲህ እዚህ ላይ ደግሞ ይሄ ምንም ይሄ ጦርነት ያበቃል ብሎ ማሰብ ማይቻልበት ደረጃ ላይ ነው ያለው። ስለዚህ ዩናይትድ ኔሽን በጣልቃ ገብነት ለሌሎቹ ለተጎዱት ህብረተሰቦች ጥቃት ለደረሰባቸው ሴቶችና ልጃገረዶች ሊደርስላቸው ይገባል ነው። Development over the last couple of days
indicate that the conflict is escalating and expanding to እንደገና እዚህ ላይ ደግሞ የምታወራው ምንድነው ቀደም ያልኳችሁ ነገር ነው የጌታቸው ረዳ ቪዲዮ ላይ ያየነው ጦርነቱ እየተባባሰ እንደሄደ ነው እንደገና ደግሞ እዚህም ላይ እሷ የምትላችሁ ጦርነቱ እየተባባሰ እየሄደ ነው የምትለው to other areas and for that reason it is very important that all those who are involved in the conflict, both on the Ethiopian government side and on the TPLF side, they should know that impunity is not an option. That they, that if they commit war crimes and crimes against humanity and human rights violation, that they will be held accountable. የምትለው ምንድነው እንግዲህ በዚህ ጦርነት ላይ ተሳታፊ የሆኑት የኢትዮጵያ መንግስትም ሆነ የቲዲኤፍ ተዋጊዎች እንግዲህ የጦር ወንጀል በጦር ወንጀለኛነት ሊከሰሱ እንደሚችሉ አውቀው ህብረተሰቡ ላይ የሚደርሰውን ጥቃት ሊያቆሙ ይገባል እንግዲህ ይሄንን ሲያደርጉ ዝም ብሎ የሚያያቸው እንደሌለ ሊገነዘቡ ይገባል እንከሳቸዋለን በጦርነቱ ወንጀል ልንከሳቸው እንችላለን እያለች ነው Regrettably, the lack of action until now for 9 months is giving combatants a different message because እስካሁን ድረስ እንግዲህ 9 ወር ሙሉ ተዋጊዎቹ በህብረተሰቡ ላይ በሚያደርጉት ጥቃት ምንም ስላላላቸው እየቀጠሉበት የመሄድ አዝማሚያ እንዳላቸው አድርጋ ነው የምታወራው nobody has been held accountable so far and ማንም ሰው ተጠያቂ አልተደረገም እስካሁን ድረስ that is a very dangerous በጣም አደገኛ ነገር ነው state of affairs በጣም አደገኛ ሁኔታ ነው ያለው እያለች ነው በጣም አደገኛ ሁኔታ ነው ያለው እያለች ነው